ጤና ይስጥልን በመላው አለም የምትገኙ የጊዮን ቲዩብ ጊዮን መጽሄት ተከታታዮቻችን ለሰአቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አረስቶቹን አስቀድመን እንጀምራለን የተባበሩት መንግስታት ድርጅት በኢትዮጵያ ሁኔታ እውነታውን የገለጹትን የድርጅቱ አመራር ለጥያቄ ጠራ የዜጎች አሰቃቂ ጥቃት ጊዜ ጠብቆ እያገረሸ ነው ሲል ኢዜማ አስታወቀ አሜሪካ በኢትዮጵያ ጉዳይ የተለየ አካሄድ መከተል ይኖርባታል ተባለ። ሆሃት የአማራንና የአፋር መሬት ይዞ እንዲኖር የሚፈልግና የሚወስን መንግስት የለም ሲሉ ጀነራል ብርሃኑ ጁላ ተናገሩ ፓርላማ ላይ የሚደረጉ ንግግሮች መሬት ላይ መፈጸም ካልቻሉ ትርጉም የላቸውም ሲሉ መጋቢ ሀዲስ ሸቷ ለማየው ገልጸዋል ከ መቶ ሺህ በላይ ሰዎች ለከፋ የምግብ ዋስትና ችግር መጋለጣቸውም ተገልጿል ወደ ዝርዝር ዜናዎቹ እናልፋለን የተባበሩት መንግስታት ድርጅት በኢትዮጵያ ሁኔታ እውነታውን የገለጹትን የድርጅቱ አመራር ለጥያቄ መጥራቱ ሰምቷል የተመድ የተባበሩት መንግስታት ድርጅት በድጋሜ ከጦርነቱ ጋር በተገናኘ ያልተገባ አስተያየት ሰጥተዋል ያላቸውን ሁለተኛዋን የድርጅቱን የኢትዮጵያ ኃላፊ መጥራቱ ሰምቷል የተባበሩ መንግስታት ድርጅት የጠራቸው ሁለተኛዋ ኃላፊ የዩኤንኤፍፒኤ የኢትዮጵያ ኃላፊ ዴኒያ ጌይ መሆናቸው የተጠቀሰ ሲሆን ልክ እንደ ማውሪን አቼንግ ለትግራይ ኃይሎች ያ ያላቸው ባሏቸው የተባበሩ መንግስታት ከፍተኛ አመራሮች ወደ ጎን ገሸሽ ተደርገናል ማለታቸው ተመላክቷል አሁን ረፍት ይውጡ የተባሉት ማውሪን አቺንጌ ና ዴንያ የፌዴራል መንግስት በትግራይ ክልል የሚያደርገውን ህግ ማስከበር ሲል የሚጠራውን ዘመቻ በመደገፍ በርካታ መጣጥፎችን ለሚጽፈው ጄፍ ፒርስ ረዘም ያለ ቃለምጠይቅ መስጠታቸው መዘዘገቡ አይዘነጋም በተለይም በተባበሩ መንግስታት ድርጅት ቀድሞ ረፍት ይወጡ ይውጡ የመባላቸው ዜና የተሰማው አለም አቀፉ የስደተኞች ድርጅት የኢትዮጵያ ኃላፊ በሆኑት ማውሪን አቼንግ ጉዳይ የተለያዩ አስተያየቶችን ማስተናገዱ የሚታወስ ሲሆን የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ብለኔ ስዩም በተባበሩ መንግስታት ውስጥ በከፍተኛ ስልጣን እርከኖች ያለው ና ውጫዊ ተጽእኖ ፖለቲካ በጥልቀት መመርመር አለበት ሲሉ መግለጻቸው ይታወሳል የዜጎች አሰቃቂ ጥቃት ጊዜ ጠብቆ እያገረሸ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ገለጸ ኢዜማ በይፋዊ ማህበራዊ ትስስር ገጹ ዛሬ ባወጣው መግለጫ በምስራቅ ወለጋ ኪራሙ ወረዳ ሀሮ ቀበሌ ና በሆሮጉር ወለጋ ዞን አቤ ደንጎሮ ና ሆሮ ወረዳ የተለያዩ አካባቢዎች ውስጥ ነዋሪዎችን ማንነት መሰረት ያደረገ አሰቃቂ ጥቃት ጊዜ እየጠበቀ እያገረሸ መሆኑ የወገኖቻችን ውድ ህይወት እየቀጠፈ ይገኛል ብሏል ጥቃቱ በሎሚጫ ተሎሙቲ ቦቶሮ ቦራ ወለጌ ትጌ ኮትቻ ጋሮራ ጎርቴ አርቡ አርቡሶቴ ጉርበን ሁለተኛ ኤዶቦቲ ና ሌሎች አካባቢዎችም የሚኖሩ ንጹዋን ዜጎች ላይ እየተፈጸመ መሆኑን ገልጾም መንግስት በአካባቢው ያለውን አስተዳደር መዋቅር እንዲፈትሽ ፓርቲው በተደጋጋሚ እንዳሳሰበ ጠቅሷል ሆኖም ይህ ነው የሚባል እርምጃ ባለመወሰዱ ጥቃቶቹ አሁንም እንደቀጠሉ መሆኑን አመላክቷል በተደጋጋሚ የሚደርሱትን ጥቃቶች ለማስቆምና አጥፊዎችን ህግ ፊት አቅርቦ የማያዳገም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራር እንዲሰጡበት እየጠበቀ መሆኑንም ፓርቲው አክሎ ገልጿል ዜጎች ላይ በማንነታቸው የሚደርስ ጥቃት እንዲቆም ከሚደርስባቸውም የደህንነት ስጋት ወጥተው ሰላማዊ የዕለት ተዕለት ኑሯቸው እንዲቀጥሉ መንግስት ዘላቂ መፍትሄ በአስቸኳይ መስጠት ለበት ፓርቲው በመግለጫው አሳስቧል በተያያዘ ዜና የአማራ ብሔራዊ ንቅናቄ አብን በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ አለም ቀበሌ በንጹሀን ላይ የተፈጸመውን ማንነት መሰረት ያደረገ ጭፍጨፋ በጽኖ ጉዟል በዞኑ ላለፉት ሶስት አመታት ሳያቋረጥ የዘለቀው ዘር ተኮር ጥቃት በሺዎች የሚቆጠሩ አማራዎች በአሰቃቂ ሁኔታ ገድሏል በመቶ ሺዎች ማፈናቅሏል በርካታ ሀብትና ንብረትም አውድሟል ያለው ፓርቲው ድርጅቱ ይህ አሰቃቂ ጭፍጨፋና ማፈናቀል ይቆም ዘንድም መንግስት ኃላፊነቱን ተወጥቶ ፍትህ ይሰፍን ዘንድ በተደጋጋሚ ሲጠይቅ መቆየቱን አስታውሷል ነገር ግን በምስራቅ ወለጋ ያለው ሁኔታ መቋጫ ከጊዜ ወደ ጊዜ የሚፈጸመው ልቂትና ማፈናቀል ተጠናክሮ ቀጥሏል ብሏል ከሁሉም በላይ ደግሞ ይህ ሁሉ አሰቃቂ ጭፍጨፋ ሲፈጸም ዜጎች አስቀድመው የደህንነት ስጋታቸውን በተደጋጋሚ እየገለጹ አለበት በመሆኑ መንግስት የዜጎችን ደህንነት የማስጠበቅ ተቀዳሚ ተግባሩን እንዳልተወጣ በግልጽ አመላካች ነው ሲል አብን መንግስትን በጽኑ ኮንነዋል አሜሪካ በኢትዮጵያ ጉዳይ የተለየ አካሄድ መከተል ይኖርባታል ተባለ የዩኤስ አይዲ ዋና አስተዳዳሪ ሳማንታ ፓወር ወደ ኢትዮጵያ መጥተው በነበረበት ጊዜ አሜሪካና እርዳታ አጋሮቿ በኢትዮጵያ ያጋጠሙ ሰብአዊ ችግሮችን ለመጋፈጥ የሚያስችል የተለየ አካሄድ መከተል አለብን ሲሉ መወያየታቸው ሰምቷል ተወያዮቹ ግጭቱ ተዋናይ የሆኑ አካላትን በድርድር ወደሚቋጭ ፖለቲካዊ ስምምነት ለማምጣት የተቀናጃ እርምጃ ያስፈልጋልን ብለዋል በኢትዮጵያ ለሰብአዊ እርዳታዎች የሚውል ከ26 ሚሊዮን ዶላር በላይ ተጨማሪ ድጋፍ አሜሪካ ማድረጓንም አስታውቃለች የትግራዩ ጦርነት ከተቀሰቀሰው ወዲህ በድምሩ 633 ሚሊዮን ዶላር ድጋፍ ማድረጓን ያስታወቀችው አሜሪካ ከ26 ሚሊዮን ዶላር የሚልቅ ተጨማሪ ድጋፍ ማድረጓን አሁንም አስታውቃለች ዋሽንግተን ተጨማሪ ድጋፉን ይፋ ያደረገችው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ጀፍሪ ፍሌትማን እና የአሜሪካ ህዝብ ተራዶ ድርጅት ዋና አስተዳዳሪ ሳማንታ ፓወር ሰብስበውት በነበረው ና በኢትዮጵያ የሰብአዊ እርዳታ ሁኔታዎች ላይ በመከረው የ ቡድን ሰባት አበል ሀገራት አስቸኳይ የሚኒስትሮች ስብሰባ ላይ ነው በስብሰባው ዋና ዋና እርጥባንን ጨምሮ የካናዳ የዴንማርክ የአውሮፓ ህብረት የፊንላንድ የፈረንሳይ የጀርመን የአይርላንድ የጣሊያን የጃፓን ኔዘርላንድ የኖርዌይ የስዊድን ና የዩናይትድ ኪንግደም ተወካዮች መሳተፋቸው ታውቋል ለ አንድ ወራት በዘለቀው ጦርነት ምክንያት በትግራይ በሚሊዮን የሚቆጠሩ ሰዎች ለከፋ ረሃብ እንደተጋለጡ በተመከረበት በዚህ ስብሰባ ተሳታፊዎቹ አሜሪካና የእርዳታ አጋሮቿ ችግሮቹን ለመጋፈጥ የሚያስችል የተለያዩ አካሄዶችን መከተል አለባቸው ተብሏል በትግራይ የእርዳታ መስተጓጎሎችን ለማስቀረት ና በሁሉም ወገኖች መካከል የተኩስ አቁም ድርድር ለማድረግ የተቀናጀ እርምጃ ይፈለጋለን ብለዋል ተሰብሳቢዎቹ የአውሮፓ ህብረት የውጭ ጉዳይ ሚኒስቴር የውጭ ጉዳይ ምክር ቤት ከሰሞኑ የሚሰበሰቡ ሲሆን የህብረቱን አባል ሀገራት በማስተባበር በግጭቱ ተዋና የሆኑ አካላትን በድርድር ወደሚቋጭ ፖለቲካዊ ስምምነት እንዲመጡ ለማድረግ ያስችላል በሚልም እንደተወያዩ በዩስኤድ በኩል የወጣው መግለጫ አስታውቋል ተሰብሳቢዎቹ የኢትዮጵያ መንግስት በትግራይ የተቋረጡ የስልክ የባንክና የትራንስፖርት ሌሎች አገልግሎቶችን በአስቸኳይ እንዲያስጀምር አሳስበዋል ተገልጸዋል መንግስት ያልተጠበቀ ባሉት ሁኔታ የተባበሩ መንግስታት ድርጅት የሰብአዊ ሰራተኞችና አስተባባሪዎች ማባረሩንም አውግዘዋል ህወሀት የአማራንና የአፋርን መሬት ይዞ እንዲኖር የሚፈልግና የሚወስን መንግስት የለም ሲሉ ጀኔራል ብርሃኑ ጁላ ተናግረዋል የጦር ኃይሎች ጠቅላይ ኤታ ሜጆር ሹም ብርሃኑ ጁላ አሸባሪ ህወሀት ለኢትዮጵያ ደህንነት አደጋ በማይሆንበት ደረጃ ይመታል ሲሉም ገልጸዋል ጀኔራል ብርሃኑ ከኢሳት ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት አሸባሪ ህወሀት የአማራና የአፋርን መሬት እንዲኖር የሚፈልግና የሚወስን መንግስት የለም ብለዋል መከላከያ ሰራዊትም ከዚህ የተለየ አቋም እንደሌለው ገልጸዋል የአማራና የአፋርን አንዳንድ ወረዳዎችና አንዳንድ ዞኖችን የማስለቀቅ የመልቀቅ ብቻ ሳይሆን አማራ ክልል የገባው ኃይል ሁለተኛ ወደ አማራ ክልል ዝር እንዳይልና ለኢትዮጵያም ስጋት በማይሆንበት ደረጃ ይመታል ብለዋል ስለ አሸባሪ ህዋ ስናስብ ከአማራ መሬት የማስወጣትን ሀሳብ አይደለም የምናስበው ያሰመር ነው መስመርም የለም አሸባሪ ቡድኑ ለሀገሪቱ ህልውና አደጋ በማይሆንበትና የውጭ ቅጥረኞች ገዝቶ ለኢትዮጵያ መፍረስ በማይሰራበት ሁኔታ መመታት አለበትም ብለዋል ም ላይ የህልውና አደጋ የደቀነው ወያኔ እንጂ የኢትዮጵያ መንግስት በትግራይ ህዝብ ላይ የደቀነው የህልውና አደጋ የለም ያሉት ብርሀኑ ብርሃኑ ከትግራይ ለቀን ስንወጣ ያደረግነውን አይተናል ብለዋል አሸባሪ ቡድኑ በትግራይ መብራት አጥፍቶ የግንኙነት መስመሩን አቋርጦ ህዝቡ እርዳታ እንዳያገኝ ከልክሎ ህጻናትን አስገዱ በጦርነት አሰልፎ ሲያስፈጅ መቆየቱንም ጄኔራሉ አስታውሰዋል ፓርላማ ላይ የሚደረጉ ንግግሮች መሬት ላይ መፈጸም ካልቻሉ ትርጉም የላቸውም አሉ መጋቢ አዲስ እሸቱ አለማየው መንግስት ለህዝብ የገባውን ቃል ወደ መሬት ሊያወርደው እንደሚገባ መጋቢው ጨምረው ገልጸዋል የተፎካካሪ ፓርቲዎች በተለያዩ የመንግስት ኃላፊነቶች ውስጥ መካተታቸው ተስፋ ሰጪ ነው ሲሉም ተናግረዋል ጠቅላይ ሚኒስትር አብይ አህመድ እንዲሁም ፕሬዚዳንት ሳለወርቅ ዘውዴ በበዓለ ሲመቶ ወቅት ያደረጉት ንግግር መልካም እንደሆነ የጠቆሙት መጋቢ ሀድ ሲሸቱ አለማየው ቃላቸውን ወደ መሬት እንዲያወርዱትም ጠይቀዋል ፓርላማ ላይ የሚደረጉ ንግግሮች መሬት ላይ መሬት ላይ እስከ ቀበሌ ድረስ መፈጸም ካልቻሉ ብዙ ትርጉም ላቸውም ቃላቸው በተግባር ላይ ከዋለ ግን ብዙ ለውጦች ማምጣት ይቻላል ያሉት መጋቢ አዲስ የእኛን አገር ዲሞክራሲ በአውሮፓ ልክ ቀዶ እንዲሰፋ መጠበቅ አያስፈልግም ጅምሩ ጥሩ ነው የተፎካካሪ ፓርቲዎች በተለያዩ የመንግስት ኃላፊነቶች ውስጥ መካታቸውም ተስፋ ሰጭ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ከ ከአራት መቶ ሺህ ሰዎች በላይ ለከፋ የምግብ ዋስትና ችግር መጋለጣቸው ተገለጸ በምስራቅ አፍሪካ በተለይም በምስራቃዊ ኬንያ በደቡባዊ ሶማሊያ ና የበልጋ ብቃይ የኢትዮጵያ አካባቢዎች ለሁለት ተከታታይ ዝናብ ወቅት ከሚጠበቀው በታች የዝናብ መጠን በመገኘቱ የምግብ ዋስትና ችግር መከሰቱን የተመድ የሰብአዊ መብት ጉዳዮች ማስተባበሪያ ጽፈት ቤቶች አስታውቀ ኦቻ በአካባቢዎቹ ከአማካይ በታች የሰብል ምርት የግማሽ መሬት መመናመን ና በአካባቢዎቹ ላይ ህል ዋጋ መጨመር መከሰቱን አስታውቋል እንደ አውሮፓውያኑ ከመስከረም 21 ጀምሮ በኢትዮጵያ 4113 ሰዎች እንዲሁም በደቡብ ሱዳን ሺህ ላስከፊ የምግብ ዋስትና ችግር የተጋለጡ ሰዎችን ጨምሮ በኢጋድ ውስጥ በሚጠቃለሉ ሀገራት ከ29 ሚሊዮን በላይ ሰዎች ከፍተኛ የምግብ ዋስትና ችግር አጋጥሟቸዋል ብለዋል በተጨማሪም 83 ሚሊዮን ሰዎች የአስቸኳ የምግብ ውጥረት ያጋጠማቸው ሲሆን እንደ አውሮፓውያኑ አቆጣጠር 2020 በኢጋድ ቀጠና ውስጥ ለ አምስት ሚሊዮን ከአምስት ዓመት በታች ለሆኑ ህጻናት አስቸኳይ የተመጣጠነ ምግብ አቅርቦት የቀረበ ቢሆንም አሁንም ቁጥሩ ከዚህ ከፍ እንደማይልዎች አስታውቋል ግጭት የኮሮና ቫይረስ ወረርሽኝ ማህበራዊ ኢኮኖሚያዊ ተጽዕኖ የአንበጣ ወረራ እንዲሁም የማይክሮ ኢኮኖሚ ችግሮች በተከታታይ ካተከሰተው የዝናብ ጥረት ባሻገር የምግብ ዋስትና ችግር እንዲባባስ በምክንያትነት የተቀመጡ ጉዳዮች ሆነዋል የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰዓቱ ያሰናዳኑ ዜናዎች ነኝ ይመስሉ ነበር ተጨማሪ ዜናዎች መረጃዎችና ዘገባዎች እንዲደርሱ ጊዮን ቲዩብ ጊዮን መጽሔት የሚለውን የዩቲዩብ ገጻችንን ሰብስክራይብ ማድረግ እንዳይረሱ መልካም ጊዜ